ደወለች ከቦሌ። ሄሎ መብራት ሳይል። አቤት እናቴ ይላል። ከቦሌ ነበር ምን ደውለው? ወይ ቦሌ ወይ ቦሌ፣ ድምጻችሁ ራሱ እኮ መረቅ ነው። ናፍቆት እኮ የሆናችሁ ሰዎች ናችሁ። ምን ነበር እናት አለ። ይኸውልህ ይገርምሃል፣ እራት እየበላ ነው መብራት ሄደብን። ቦሌ እናቴ ሄደደብ እኮ ነው። በእናትሽ የተሰሙ የሸቦሌ ነው ያልኩት። አሁን ሄዶ ይኸውልሽ የቦሌ ነክቶት አሁን ይመጣል። ተለቀቀ። እኛ ቤት መብራት ሄደ። ፋዘር ጠቅ ጠቅ አረገ፣ ደወለ። ሄሎ መብራት ኃይል ሲል ያውቀዋል ሰራተኛ። ካስዬ ደሞዝ ይመጣብኝ 952 በነፃ ነው ብለህ ስታደርቀኝ ነበር። ጥሪ እንትን አይልም፣ ደሞዝ ይመጣል። ገለ እኛም ወገንን እራት እየበላን መብራት ሄዶብን ነው ሲል፣ እድሜ ልክህን አንድ አይነት ወጥ ነው የምትበላው። በሻማ ተበላ ቦሌ ብፌ ነው የሚያነ ይደናገራቸዋል። ሁለተኛ እንዳደሙ ዳሪ ላገባ ነው። በጣም ጥሩ መልካም መልካም። ምን አይነት ሰው ነው? ስራው ምንድን ነው? ዳዲ ሙዚቀኛ ነው። ሙዚቀኛ ሲት ዘፋኝ ነው? ሙዚቃ መሳሪያ ተጫዋች? እኔ እንጃ እሱን አላጣራሁም። ግን ቆይ እሺ፣ ዘፋኝ ቢሆንስ? ዘፋኝ እንዳታገቢ። እዛ ቮካል ሲጮ በዋለበት አፉ መተው ይጮህብሻል። ልምድ መጥፎ ነው። እሺ፣ ድራም የሚመታውስ ቢሆን? ድራም የሚመታው ድምፅ እንዳታገቢ። እዛ ከበሮ መደብደብ በለመደ እጁ መቶ ያጮልሻል። ይቅርብሽ እንዴ። እና ማንን ላግባ? ጊታሪስቱ ማለ። እሺ ጊታሪስቱ እንዲ ካለስ ሳክሲፎን ውስጥ የለም? ይነፋላል። ምን ሲ ሙዱ ይነፋል። ያበደ ነው ነገርሽ መሰለሽ። ዳዴን አስፈቅጂውና ጆሮሽ እንድትበሺ። ከዛ ትፈልጋለሽ ጆሮ መበሳል? ጆሮሽ እንድትበሽ ትፈልጋለሽ? ለምን? የጆሮ እና ይሄ በአጠቃላይ ይሄ በሽታ እንዳይዘን ካጠገባችን የምናሸሸው ነገር አለ። ቲሸር የምናሸሽ? ኧረ እኔ የምናሸሸው ነው ያልኩት። ለማንኛውም ብታጠኑ ይሻላል፣ ቴሌግራም ላይ ቻት ከማድረግ። ቲሸር የምንጫት? ይህ ልጅ አሟል እንዴ? እንትና ሄርሜላ ዛሬ ሲጳራ መታለች እንዴ? እንዴ የምን ሲጋራ ቲሸር? አንተ ሊጤና የለም እንዴ? ለማንኛውም እንደምታያት ባለፉ ያልሽኝም መጽሐፍ አግኝቼልሻለሁ፣ ግን ውድ ነው። የምን ዊድ ቲቸር? ዊድ? ወይኔ ጉዴ! ና ናውጣ፣ ና ና። ጌታ ምንድን ነው? እንትን ስጡኝ ስ ደስ ብገኝልሽ ዘምን ግዋው ቱት ዊድ ይ ፕሮብሌም ጆስ ሱዘ አረገ ዘኔ ዘኔ አውልቆ ሰጠው ለዳኒ፣ ዳኒ አውልቆ ሰጠው ለሰሌ፣ ሰሌ አውልቆ በላው ቆራሌ። እኔ ጠዋት አንዱ ነገር ይፈልገኛል እኮ አለ። እሺ ነገር ሲፈልገኝ ይከተለኛል ዝም ብሎ። በኋላ ዞር አልኩና አንዴ ነው ጥብቅ አድርጌ በቦክስ መታሁትና ዞር ብዬ አላየሁም፣ ወደ ስራ ሄድኩኝ። እሺ ማታ 11 ሰዓት ተኩል ስለመለስ ይሽከረከራል ሰውዬው ዝም ብሎ። This song is dedicated to all our Habesha people that love Kitfo. Yatasha Kiwi menamen yallebet. I'm in love with the Kitfo. I'm in love with that Kitfo. Aykafafalim hager inde qirta. Anikafafalim bemedebe qirta. Medemer bicha nu yallen and mircha. መደመር ብቻ ነው ያለን አንድ ምርጫ። አይ ለሰመ መልካም ባፉ ሱራን እንጂ ማንንም አይነካም። አሁ አናክባም ቤቢ አለሎ ነክሶ ቢናው ቤቢ አሁ ሌላን እኮ አሁ እኮ ሌላን የኔ ዓለም ያጎጃም ገበሬ ነው አይጠም ድሞ ይዛሬም አምሳ ሁለት ፍቅር ሰባ ነው ትዝታ እኔ የምፈራው ኩራናን እየንማታን ገን ያለም አልማዚም ብመጣም ባልመጣም በሩን ዝጊ በጣም ዘመኑ ሴቶች ያመጡብን ጣጣ ጣጣ ቅዳሜ ተዋቀ ውድ ገንዘብ አንጣ ኧረ በስመ አብ አብያት አብያት ምን አይነት ዘመን ነው ዘመን አድሪቶ ባሉካው ሲመጣ እንቅልፍ ተኝቶ
የኔ ዓለም ያለው ሳይወደድ ለሞተው መናደድ የማትበላው አወብ ተይዛ በጭራ የሄደች ለብን አደማችው አካሊኑ ካሜራማን ሬዲ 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 አር ዩ ሬዲ ሬዲ አር ዩ ሬዲ ኢንግሊዘኛ አር ዩ ሬዲ ሰዎችን እየጎዱ ያሉት ማሰብ የሚችሉ ሰዎች አሉ። እኔ ለምሳሌ ሽጉጥ አንስቼ ተኮስኩ፣ የሆነ ሰው መጣው። እኔ ተኳሹ ለምን እንደምተኩስ ማንን ለመምታት እንደቆም ከተኮስኩ በኋላ ሰውየው ሲሞት ምን ጥቅም እንደማገኝ አቋለሁ። ጥይቱ ይሄን ያቀ ማንን እየመታ እንደሆነ ለምን አላማ እየመታ እንደሆነ ወዴ አጣጣው ብቻ ነው የሚያውቀው እሱ። ወደዚህ ከተኮስኩ ወደዚህ ከት ብሎ ይሄዳል። ማንን ነው የሚመታው? አያውቅም። አልመታም ማለትም አይችልም። ከተተኮሰም ይሄድ ነው ያለበት። የተኳሽን አላማ ምንም የሚያውቀው ነገር የለም። እንዴት ሰው ጥይት ይሆናል? እኔ በቃ አልፈልግም፣ ካንቺ ጋር መኖር መሮኛል፣ አልፈልግም። ምን አረኩ? የኔ ማር? ምን የኔ ማር? እናትህ ንብ ነች እያልሽ ነው? እናቴ ንብ? ኧረ አይደለም። እሺ ይቅርታ፣ ይቅርታ። ምንድን ነው ባላጠፋሹ ነገር ይቅርታ የምትዩ? እኔን አጥያት ውስጥ ለማስገባት ነው? አይደለም እኮ። ቆይ ባለፈው ራሱ ጫማዬን ስታጥቢ ለምንድን ነው የግራውን አስቀድመሽ አጠብሽ? ለምን? እሱ ደግሞ ምን ችግር አለው? እንዴት ችግር የለውም? ግራ የገባነ እያልሽኝ እኮ ነው። እሺ እሱን ተወው በቃ። የኔ ማር እንደገና ደግምሽው። እኔ የሜሲ ነኝ የኔ ማር አይደለሁም አላልኩሽም ነበር? ለምንድን ነው ደግሞ እንደዛ የምትተነፍሹ? ኦክሲጅኑ እንዲያልቅ እኔ እንዳልተነፈስ እንድሞት ነው የምፈልጊው? ኧረ እኔ እንድትሞት ብኝ አልፈልግም። ኧረ እና ለዘላለም እንድኖር ነው ከፈጣሪ ጋር ልታጣይኝ? ሮኒ የሚባል የማንቸስተር ዩናይትድ ተጫዋች አለ። እኔ ኳስ አያለሁ ጋሼ፣ እና የቼልሲ ደጋፊ ነኝ። ጌታ የተባረከ አያለሁ። እኔ እናንተ አታዩም፣ በጸሎት ብቻ ነው እናንተ። እኔ አያለሁ፣ ኳስ አያለሁ። እና የማንቸስተር ዩናይትድ ተጫዋች ነው ሮኒ። የአሁን ቅርብ ጊዜ የአምስት ዓመት አስፈረሙት። የአምስት ዓመት ሲያስፈርሙት በሳምንት 300,000 ፓውንድ ነው ደሞዙ። በሳምንት 300,000 ፓውንድ ማለት በወር 12,000 ፓውንድ ኖ 120,000 1,200,000 ፓውንድ ሲባዛ በ34 እንኳን ፓውንድ 34 ከሆነ ምናልባት ሲባዛ እንኳን ወደ 40,800,000 ብር አካባቢ ይመጣል። ካን ኢማጅን የወር ደሞዙ 40 ሚሊዮን። ወይኔ ወይኔ! አንተ ይኸውልህ፣ ከተሰበረ ከተጎዳ እኮ ኳስ አይጫወትም። ለወር ሳይጫወት 40 ሚሊዮን ምናምን። አንተ እሱ እኮ ኳስ እየገፋ ነው፣ ኳስ እያባረረ ነው። እኔ አጋንንትን እያባረርኩልህ ስማ። እንዴ ይሄ ነገር በቀለ? አቤት። በቀለ አንተን አይደለም። አንተ እቺ ነገር በቀለች ወዬ? ሶሪ እናንተን አይደለም። ብሮ ቀጣዩ ወር ምንድን ነው? እንትን መስከረም። አቤት። አንቺን አይደለም ወሩን ነው። እንዴ ዘነበ? አቤት። ውይ እናንተን አይደለም፣ በቃ ዝናቡን ነው። ማንዬ እንትን ቀቧት እኮ ድህነች። ያት እስቲ ከለሯ። ውይ እንትን ደመቀ። አቤት። ወጠላ ነው ንግዷ መኖሪያዋ መተዳደሪያዋ፣ ወያጠምቀው ወያጠጣው እሷ አስካሪ ነው የነሰረት ጠላ። ወዶ የገባ ሰው ወደ ገንቦ ጠላ፣ ጠጥቶ ይውጣ እንጂ ሌላ ምን ሊያጥላላ።
የተፈጥሮ ጠላሽ ስቦኝ ገብቻለሁ። የበርሜሉ ታናሽ ጀሪካን ሆኛለሁ። ሰፍሰፍ ማበል ጠላው ሰፍሰፍ ወስዶ ሲያንሳፍፍ ወደ ላይ አንስቶ መሬት ሲለጥፍ እኔን ያየ ሰው በእኔ ይቀጣ። ከዛሬ ጀምሮ ጠላ እንዳይጠጣ እኔም በተራ ሙጃ ሆኛለሁ። ባለሽርጧን ቪኖ ይዣለሁ። ማበል ጠላ ማንዋ ዛሬ ስራውትን ወጥቀም ሰከዋል ወይ? አንቺ ውስጥ ግን ማን ጮህ ያለ አይመስልም። እስኪ አንተው ማን ጮህ ምናምን ትላለህ እንዴ? ወጡስ? እስኪ አንተው እዲ ወጥ ምናምን ትላለህ እንዴ? እንጀራውስ? እስኪ አንተው እንጀራ ምናምን ትላለህ እንዴ? ሳህኑስ? ሳህን ምናምን ትላለህ እንዴ? እኔ ሴት አለሁ። Amadi bakoji gadi nada jafeni.